በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዓለም መድኃኒት ኢየሱስ ክርስቶስ ሆይ ካለመኖር ወደ መኖር አመጥተህ ለፈጠርከኝ በቸርነትህም ለጠበቅከኝ ስምህ የተመሰገነ ይሁን። በደሌን ሳትቆጥር ኃጢአቴንም ሳትመለከት ለዛሬዋ ቀንና ሰዓት ስላበቃኸኝ ጌታ ሆይ አመሰግንሃለሁ። ጌታ ሆይ በመስቀል ላይ ተሰቅለህ ዓለምን ለማዳን ደምህን እንዳፈሰስክ ዛሬም ለእኔ ለደካማ ባሪያ ምሕረትህን ላክልኝ። የሠራሁትንም ኃጢአት ሁሉ ደምስስልኝ። ከዛሬ ጀምሮ ለአንተ ደስ የሚያሰኝን ሕይወት እንድኖር ትእዛዝህንም እንድጠብቅ አዲስ ልብና የቀና መንፈስን ስጠኝ። መድኃኔ ዓለም ሆይ ስምህ ለታመመ ፈውስ ለቆሰለ መድኃኒት ነውና የነፍሴን ቁስል ፈውስልኝ። በኃጢአት የታመመውን ሕይወቴን በጭንቀት የዛለውን አእምሮዬን በቸርነት ዳስስ። ሥጋዬን ከበሽታ ነፍሴን ደግሞ ከክፋትና ከቂም አጥርተህ ቀድሳት። አንተ እውነተኛ ባለ መድኃኒት ነህና ከእግር ጥፍሬ እስከ ራስ ፀጉሬ ድረስ ባርከኝ። ቸር አምላክ ሆይ በምሰማራበት የሥራ መስክ ሁሉ በረከትህንም አፍስስ። ድካሜንም አሳርፍልኝ፣ ጥረቴንም ሁሉ ፍሬያማ አድርገው። በቤቴ ውስጥ ሰላምን በኑሮዬም ውስጥ ሞገስን አድለኝ። ከጠላት ተንኮል ከምቀኛ ዓይንና ከሰዎች ክፋት ሁሉ በቅዱስ ደምህ አጥርነትም ሰውረኝ። መድኃኔ ዓለም ሆይ በቀን ስወጣ በቀን ስገባ በሌሊትም ስተኛ ጥበቃ አይለየኝ። ቅዱሳን መላእክትህንም ላክልኝ። ሀገሬንና ወገኖቼንም በሰላም ጠብቅ። የታመሙትንም ጎብኝ፣ የታሰሩትንም አስፈታ፣ የሞቱትንም በገነት አሳርፋቸው። ለዘላለሙ ተስፋዬ አንተ ነህና አትጣለኝ። ለአንተ ከአባትህ ከአብ ጋር ከማያዊ ከመንፈስ ቅዱስ ጋር ዛሬም ዘወትር ምስጋና ይሁን። የነፍስና የሥጋ መድኃኒት ሆይ ዓለም በችግር ስታስጨንቀኝ ተስፋም ስታስቆርጠኝ አንተ ብርታት ሁነኝ። ከእኔ በቀር ምንም ልታደርጉ አትችሉም እንዳልከው ያለ አንተ ረድኤት መቆም አልችልምና ደግፈኝ። በውስጥ ያለውን የፍርሃት የጭንቀትንም መንፈስ አስወግደ በኃይልና በሰላም መንፈስም ሙላኝ። ለነገውም ሕይወቴ አዲስ ተስፋን ስጠኝ። ጌታ ሆይ በኃጢአቴ ወይም በሰዎች ክፋት ምክንያት የተዘጋብኝን የሥራ የጤና የደስታን በር አንተ ክፈትልኝ። አንተ ስትከፍት የሚዘጋ የለምና በሕይወቴ ውስጥ የነበረውን የመከራና የውድቀት ዘመን አብቅተህ የድልና የብስራትን ዘመን አምጣልኝ። በመጓዝበት ጎዳና ሁሉ የቀናውንም መንገድም አንተ ምራኝ። መድኃኔ ዓለም ሆይ በ5 እንጀራና በ2 ዓሣ 5000 ሕዝብን እንዳጠገብክ በቤቴና በንብረቴ ላይ በረከትህን አፍስስ። የምሠራውንም ሥራ ባርክ። በትንሽ ነገር ላይ ትልቅ በረከትህን ስጠኝ። በቤቴ በሁሉም ቦታ ላይ ሰላምን፣ መግባባትና ፍቅርን ማንገስልኝ። ከዕዳና ከችግር ከረሃብና ከጥማትም አድነኝ። ጌታ ሆይ በምቀኝነት ዓይን የሚያዩኝን ውድቀቴንም የሚመኙትን በስውር ወጥመድ የሚዘረጉብኝንም ሰዎች ተንኮልንም ሁሉ ከንቱ አድርግብኝ። እንደ ዳዊት ከሳኦል እጅ እንደ ሕፃኑ ቂርቆስም ከእቶን እሳት እንዳዳንካቸውም እኔን ከክፉዎች ሴራ በቅዱስ ደምህ ከልለኝ። በጠላቶቼ ፊትም ሞገስና ክብርንም አድለኝ። ጌታ ሆይ ጸሎቴን ከዕቁብ ሳትቆጥር እንደ ቸርነት ተቀበለኝ። በቤቴና በሥራዬ አንተ ዘበኛ ሁነኝ። ስምህ በሕይወቴ ላይ ይክበር ይመስገን። የሕይወት ቁልፍ በእጅ ያለ ጌታ መድኃኔ ዓለም ሆይ ደክሜ ያልተሳኩልኝን በሰው ክፋት ወይም በራሴ በደል የተቆለፉብኝን የሥራ የጤና የደስታ በሮችን በአንተ ፊት አኖራለሁ። አንተ ስትከፍት የሚዘጋ የለምና ዛሬ በሕይወቴ ላይ አዲስ ብርሃንን አውጣ። የመከራዬንም ዘመን አሳጠረ
የሰላምና የበረከትን በር ክፈትልኝ። ጌታ ሆይ መንገድ ስሄድ በቤት ውስጥም ሳለው ወይም በሥራ ላይ ሳለው ካልታሰበ ድንገተኛ አደጋ ከመከራም ሰውረኝ። ከሚታይና ከማይታይ ጠላት ተንኮል በጨለማም ከሚመላለስ የክፋትም ኃይል በቅዱስ ደም አጥርነት ከልለኝ። በድንገት ከሚመጣ ሞትም ሳይሆን በንስሐ ከሚገኝ ረፍትም አድርሰኝ። መድኃኔ ዓለም ሆይ ዓለም በብዙ ግርግርና ሐሳብ ስታውከኝ ነፍሴ በአንተ እንድታርፍ ምርዳኝ። በልቤ ውስጥ ያለውን የፍርሃት የጥርጣሬና የጭንቀትንም መንፈስም ማስወግደህ በረቂቅ ሰላምህ ሙላኝ። በሕይወት የሚገጥሙኝን ፈተናዎችንም ሁሉ በትዕግሥትና በአሸናፊነት እንድወጣ አንተ አቅምን ስጠኝ። ጌታ ሆይ ዛሬ በዚህ ሰዓት በመላው ዓለም በሕመም አልጋ ላይ ሆነው የሚሰቃዩትንም ጎብኛቸው። መድኃኒት የሌለውን ሕመም መድኃኒት ሁናቸው። በጽኑ ሕመምም ተስፋ የቆረጡትን በረድኤት አጽናናቸው። ነፍስና ሥጋን የምትፈውስ አንተ ነህና ለታመሙት ፈውስን ለተጨነቁትም ዕረፍትን አንተ ስጥ። መድኃኔ ዓለም ሆይ ስሜን የጠራ የተማጸነኝም አልተወውም ብለሃልና እኔንም አደራህንም አትጣለኝ። ዘመኔንም ሁሉ በበረከትህ ሕይወቴንም በምሕረትህ አስጊጠው። ነፍስንና ሥጋን የምትገዛ መድኃኔ ዓለም ሆይ ፈቃዴንና ሕይወቴን ላንተ ሰጣለሁ። ሥጋዬን ለሚያደክም ነፍሴንም ለሚያረክስ ለማንኛውም አይነት ሱስና ክፉ ልማድ ተገዢ እንዳልሆን በኃይልህ እርዳኝ። ሰላሜን የሚሰርቁና ከቅድስና መንገድ የሚያወጡኝን የጨለማ አሰራቶችንም ሁሉ በጥስልኝ። በአንተ ነፃነት እውነተኛ ነፃ እንደሆን መንፈስህንም አድለኝ። ጌታ ሆይ በረከትህ በእኔ ላይ ብቻ ሳይሆን እስከ ልጅ ልጆቼም እንዲተርፍ ለምንሃለሁ። ትውልዱ በአንተ የታወቀ በቅድስና ያደገ እንዲሆን ከእኔ የሚወጡት ሁሉ ለሀገር የሚበጁ ለአንተም ክብርን የሚያወጡ ይሆኑ። በቤቴ ውስጥ የሚገርም ጌታ ሆይ እኔ በበደልኩ ቁጥር አንተ በምሕረትህ ስለፈለግከኝ አመሰግንሃለሁ። እንደ ኃጢአቴም ብዛት ስላልቀጣኸኝ እንደ በደሌም ስላልከፈልከኝ ቸርነት ይደንቃል። ለንስሐ ዕድሜንም ስለሰጠኸኝ በሩንም ስላልዘጋህብኝ ሁልጊዜም በቃል ኪዳን ጥላ ስርም ስለምታውለኝ ውዳሴ ላንተ ይገባል። ቸር አምላክ ሆይ በስውር ከታደግከኝ ከጠላት ወጥመድ ከማላውቀውም ድንገተኛ አደጋና ከሞት ጥላም ስለጋረድከኝ ምስጋናዬ ይድረስህ። የለኝም ብዬ ካዘንኩበት ይልቅ አለኝ ብዬ የማመሰግንበት ይበልጣልና ለጸጋ ሁሉ ተመስገን። ጌታ ሆይ በመከራ ውስጥ ትዕግስትን ስላስተማርከኝ በፈተናም መካከል ጥንካሬን ስለሰጠኸኝ አመሰግንሃለሁ። የዘጋኸው በር ለጥቅሜ የከለከልከኝም ነገር ለደህንነቴ እንደሆነ አምናለሁ። በወደቅኩበት ቦታ ሁሉ ስላነሳኸኝ በሰው ዘንድ በተናኩበትም ሰዓት ስላከበርከኝ ምስጋና ይሁንህ። መድኃኔ ዓለም ሆይ አንደበቴ ምስጋናህን ተናግሮ አይጨርሰውም። ሕይወቴም በሙሉ ለአንተ ምስጋና ይሁን። በዛሬውም ሆነ በነገው ዘመኔ ስምህን ከማመስገን አታርቀኝ። በምድራዊው ሕይወቴ ብቻ ሳይሆን በሰማያዊው መንግሥት ከቅዱሳን መላእክት ጋር ቅዱስ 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 ብዬ እንዳመሰግንህ እርዳኝ። መድኃኔ ዓለም ሆይ ስምህ ለዘላለም የተመሰገነ ይሁን። ካለመኖር ወደ መኖር አመጥተህ እስትንፋስህንም ሰጥተህ ስላኖርከኝ አመሰግንሃለሁ። ስንቱ ባልዋለበት ቀን እኔን ስላዋልከኝ፣ ስንቱ ባላየውም ብርሃን እኔን ስላሳየኸኝ፣ ለዛሬዋ ሰዓትና ደቂቃም ስላደረስከኝ ምስጋና ላንተ ይሁን። ጌታ ሆይ እኔ ሳላውቅ ስንቱን የጠላትን ወጥመድ ሰባበርክልኝ። እኔ ሳልረዳው ስንቱን የሞት ጥላ ማራክልኝ። በስውር ከሚመጣ ድንገተኛ አደጋ ከክፉዎች ምቀኝነትና ከጨለማም ኃይላት ስለጋረድከኝ ምስጋና ይድረስህ። መድኃኔ ዓለም ሆይ በበደልኩ ጊዜ ዝም ስላልከኝ በኃጢአቴም ፈጥነ ስላልቀጣኸኝ አመሰግንሃለሁ። እንደ ቸርነትህ እንጂ እንደ በደሌም ስላልከፈልከኝ ለንስሐ ጊዜም ሰጥተህ እስከ ዛሬም ስለጠበቅከኝ ፍቅርህ ይደንቃል። በሰው ፊትም ኀፍረቴንም ሸፍነህ
በክብርም ስላቆምከኝ ስምህ ይባረክ። አምላክ ሆይ ስላለኝ ነገር ሁሉ አመሰግንሃለሁ። ስለ ዕለት ጉርሴ፣ ስለ ዓመት ልብሴም፣ ስለ መጠጊያዬና ስለ ቤተሰቦቼ ምስጋና ይድረስህ። በትንሿ ነገር ላይ በረከትንም ስለምታፈስ በድካሜም ጊዜ ብርታትም ስለምትሆነኝ በምመራበትም መንገድ ሁሉ ስለምትመራኝ ክብርና ውዳሴ ላንተ ይገባል። መድኃኔ ዓለም ሆይ አንደበቴ ምስጋናህን ተናግሮ አይጨርሰውም። ሕይወቴ ግን ምስክር ይሁንልህ። በቁምኩበትም በሄድኩበትም በተኛሁበትም ሁሉ ስምህ በአፌ አይለይ፣ ለዘላለሙም ተመስገን። የዓለም መድኃኒት ሆይ ፍቅርህ ከባህር የሰፋ ርኅራኄህም ከሰማያት ከፍ ያለ ነውና አመሰግንሃለሁ። እኔ ራሴን በጣልኩበት ሰዓት አንተ ስላፈቀርከኝ፣ ሰዎችን በናቁኝ ጊዜ አንተ ስላከበርከኝ፣ ዓለም በገፋችኝ ጊዜ አንተ በክንድ ስለታቀፍከኝ ምስጋና ላንተ ይሁን። በደካማነቴም ውስጥ ኃይል ስለሆንከኝ፣ በብቸኝነቴም ጊዜ እውነተኛ ወዳጅም ስለሆንከኝ ተመስገን። ጌታ ሆይ ሳይታወቅ ለሚመጣው ረድኤት አመሰግናለሁ። ይህ ነገር እንዴት ይሆንልኛል ብዬ በተጨነቅኩበትም ሰዓት መንገድ ስለምትከፍትልኝ፣ በዝምታ መከራዬንም ስላለፍከኝ፣ ሳልጠይቅህም የልቤ መሻት ስለሞላ ተመስገን። በጠላቶቼ ፊት አንገቴን ቀና ስላደረክልኝ፣ በምቀኞችም ፊት ማዕዴን ስላዘጋጀ ምስጋና ይድረስህ። መድኃኔ ዓለም ሆይ ትላንትን በበደል ብጨርሰውም ዛሬን ግን በምህረት ስላሳየኸኝ አመሰግንሃለሁ። የወደቀች ነፍሴን ስላነሳሃት፣ የቆሸሸ ሕሊናዬንም በይቅርታ ስላጠብከው፣ ካለፈው ጥፋቴ ይልቅ ለፊቱ ተስፋዬ ብርሃንም ስለሆንከኝ ተመስገን። በየቀኑ አዲስን ዕድል፣ አዲስ ጸጋና አዲስ በረከትም ስለምትሰጠኝ ስምህ ይባረክ። የፍጥረት ሁሉ ጌታ ሆይ ወፎችን የምትመግብ አበቦችንም የምታስጌጥ አንተ ለኔስ እንዴት አትሆነኝም? በኑሬዬ ውስጥ ያለውን ጉድለትም ሁሉ በበረከት ስለምትሞላው፣ ለድካሜም እረፍትን ለጭንቀቴም ሰላምን ስለምትሰጠኝ አመሰግንሃለሁ። ስለ ሀገሬ ሰላም፣ ስለ ወገኖቼም ጤና፣ ስለ ዓለም ሁሉ ቸርነትህም ተመስገን። መድኃኔ ዓለም ሆይ ምስጋና በአፌ ዘወትር ይኑር። በደስታዬም ጊዜ ተመስገን ብዬ እንዳከብረህ፣ በፈተናዬም ጊዜ ተመስገን ብዬ እንድጽናና ምርዳኝ። ሕይወቴ አንተን በማመስገን የምትቀደስ መሠዊያም ትሁን፣ ለአንተም ምስጋና ይሁን። የዓለም ብርሃን መድኃኔ ዓለም ሆይ ከቶ ለማይጎድለው ቸርነት ምስጋና ይሁን። በረከቱን እንደ ጠል በሕይወቴ ላይ ለምታዘንብ፣ ለጥቂቱ ድካሜ ብዙ ፍሬን ለምትሰጥ ስለማይለካውም ቸርነት ተመስገን። እጄ ባዶ ሆኖ ወደ አንተ በመጣው ቁጥር በረድኤት ሞልተህ ስለምትመልሰኝ ስምህ ይባረክ። ጌታ ሆይ በሞገስ ስላከበርከኝ አመሰግንሃለሁ። አልችልም ያልኩትን እንድችል፣ አያልፍም ያልኩትን መከራም እንዳልፍ ስላደረግከኝ ምስጋና ላንተ ይሁን። በጦርነትና በትርምስ መካከል ላለችው ነፍሴም ሰላምን ስለሰጠሃት፣ በምቀኞችም ዓይን ፊትም በሰላም ስላሳደርከኝ ተመስገን። መድኃኔ ዓለም ሆይ እኔ ተኝቼ አንተ ግን ስለ እኔ ስትተጋ ስለምትውል አመሰግንሃለሁ። ከበሽታ በጨለማም ከሚመላለስ ወረርሽኝ፣ ከክፉዎችም መናፍስትና ከሰይጣን ወጥመድም ስለጋረድከኝ አመሰግንሃለሁ። ቤቴን በሰላም አጥር አጥረህ ልጆቼንና ቤተሰቦቼን በመላእክትም ጥበቃ ስለምታኖር ምስጋና ይድረስህ። አምላኬ ሆይ በተስፋ ቃል ስላጽናናኸኝ አመሰግንሃለሁ። በሐዘንም ስሰበር በቃልህ ስላጽናናኸኝ፣ በመንገድም ስሳሳት በመንፈስ ስለመለስከኝ፣ በብቸኝነትም ስዋትት አብሬህ ነኝ ብለህ ስላበረታኸኝ አመሰግንሃለሁ። የእውነት መንገድ አንተ ነህና ወደ አንተ ስላቀረብከኝ ምስጋና ይሁን። መድኃኔ ዓለም ሆይ እስትንፋሴ ባለችበት ዘመን ሁሉ ምስጋና ከአፌ አይለይ። ውሎዬን በምስጋና እንደጀመርኩ ፍጻሜዬንም በምስጋና እንድጨርስ እርዳኝ። በአባቶቼ አምላክ በአንተ ዘንድ ሁልጊዜ ባለሟልም አድርገኝ። ልዑል እግዚአብሔር ሆይ በአንደበቴ የዘረዘርኩትን በልቤ ውስጥም ደብቄው ላንተ ብቻ የገለጥኩትን ጸሎቴንና ምስጋናዬን እንደ ጥሩ መዓዛ ቆጥረ ተቀበለኝ። እንደ በደሌ ብዛት ሳይሆን
እንደ ቸርነት ስፋት አይነ ምሕረትህን ወደ እኔ መልስ። የለመንኩህንም በረከትን ስጠኝ፣ ያመሰገንኩበትንም ጸጋን አጽናልኝ። መድኃኔ ዓለም ሆይ ከዚህ ጸሎት በኋላ ወደ ዕለት ተዕለት ሕይወቴ ስመለስ ጥበቃ አይለየኝ። በወጣሁበት ሞገስህን በገባሁበትም ሰላምን አድለኝ። ቤቴን ሥራዬንና የልቤን ሐሳብ ሁሉ ባደራ ሰጥቻለሁ። ክፉ መናፍስትና ምቀኞች በሕይወቴ ላይ ሥልጣን እንዳይኖራቸው በቅዱስ ደም አትመኝ። ጌታ ሆይ በጸሎቴ መካከል ሐሳቤ ቢበተን ልቤ ባይሰበሰብ ወይም ባላዋቂነት ብበድል በቸርነትህ ለፈኝ። ጸሎቴን ወደ ሰማይ የሚያደርሱልኝን ቅዱሳን መላእክትህን እዘዝልኝ። ለቀጣዩ ጸሎትና ምስጋና ደግሞ በሕይወትና በጤና ማቆየኝ። አምላኬ ሆይ በነፍሴ ሰላምን በሥጋዬም ጤናን በቤቴም በረከትን አውርድ። ክብርና ምስጋና ኃይልና ስግደት ላንተ ይገባል ለዘላለሙ አሜን። በመጨረሻም ይህንን መንፈሳዊ ይዘት ላይክ፣ ሰብስክራይብ በማድረግ እንዲሁም የደውል ምልክቱን በመጫን ለሌሎች ወዳጆቻችሁን በማካፈል የበረከት ተካፋይ እንድትሆኑ እጋብዛችኋለሁ። በሚቀጥለው መንፈሳዊ ጉዞ እስከምንገናኝ ሰላም እግዚአብሔር አይለያችሁ። ወስብሐት ለእግዚአብሔር አሜን። በመጨረሻም ይህንን መንፈሳዊ ይዘት ላይክ፣ ሰብስክራይብ በማድረግ እንዲሁም የደውል ምልክቱን በመጫን ለሌሎች ወዳጆቻችሁን በማካፈል የበረከት ተካፋይ እንድትሆኑ እጋብዛችኋለሁ። በሚቀጥለው መንፈሳዊ ጉዞ እስከምንገናኝ ሰላም እግዚአብሔር አይለያችሁ። ወስብሐት ለእግዚአብሔር አሜን።